ሀገርን የማዳን የህልውና ዘመቻውን በተሳሳተ መንገድ ዓለም አቀፉ ማህበረሰብ እንዲገነዘብ ለማድረግ የምዕራባውያን መገናኛ ብዙሀን እየሰሩ ነው ሲል መንግስት አስታወቀ። የመንግስት ኮሚኒኬሽን አገልግሎት ሚኒስተር ዴታ ሰላማዊት ካሳ በወቅታዊ ሀገራዊ ጉዳዮች ዙሪያ መግለጫ ሰጥተዋል። ሚኒስተር ዴታዋ በመግለጫቸው ሀገርን የማዳን የህልውና ዘመቻ በስኬቶች ታጅቦ መቀጠሉን ተናግረዋል። ዘመቻውን በተሳሳተ መንገድ ዓለም አቀፉ ማህበረሰብ እንዲገነዘብ ለማድረግ የምዕራባውያን መገናኛ ብዙሀን በስፋት መስራታቸውን በማንሳት አሸባሪው የህወሓት ቡድን በአፋርና በአማራ ክልሎች የፈጸማቸውን ጥፋቶችና በንጹሃን ዜጎች ላይ የፈጸማቸውን ግፎች ከመዘገብ መገናኛ ብዙሀኑ መቆጠባቸውንም ተናግረዋል። በጣም አሰቃቂ የሆኑ ጥፋቶች በአማራና በአፋር ክልሎች ህዝቦች ላይ የደረሱ እንደሆነ ይታወቃል። ይህንን ግን ለዚህ መገናኛ ብዙሀን ሲዘግቡት አንመለከትም፣ ሽፋን ሲሰጡት አንመለከትም። እንግዲህ አንድም ለመስማት ፍላጎቱ ስለሌላቸው፣ አለበለዚያም ደግሞ አጀንዳቸው ሌላ መሆኑን በግልጽ እያሳዩ መምጣታቸውን ነው እንግዲህ ከነዚህ ሁነቶች የምንመለከተው። እነዚህ ሚሊዮኖች የተፈናቀሉበትን በጣም በርካቶች በዚህ አሸባሪ ቡድን ምክንያት ህይወታቸው ማለፉን ብዙዎች እህቶቻችን የአስገድዶ መድፈር ሰለባ መሆናቸውን በተለያየ መንገድ ለማንሳት መንግስትን በተጨባጭ ሁኔታዎች አስደግፎ ከነዚሁ ጉዳቱ ከደረሰባቸው ዜጎችም አፍ ጭምር የወጣ የሚገኙ የተለያዩ መረጃዎች አሉ። ነገር ግን እነዚህ ዓለም አቀፍ የውጭ መገናኛ ብዙሀን ትኩረት አለመስጠታቸው እንደ ህዝብ እንደ ኢትዮጵያዊም እንደ መንግስትም በእጅጉ የሚያስተዛዝብ ጉዳይ መሆኑን መመልከት ይቻላል። መንግስት በአየርና በየብስ ለትግራይ ክልል የሰብአዊ እርዳታ ለማድረስ እያደረገ ያለውን ጥረትንም እነዚህ መገናኛ ብዙሀን እርዳታ እንደሌለ አድርገው መዘገባቸውንም ገልጸዋል። ሲኤንኤንን ጨምሮ ሌሎች የውጭ መገናኛ ብዙሀን እስከዛሬ የጅምላ ጭፍጨፋ እንደተፈጸመ አድርገው በሀሰት ሲዘግቡ መቆየታቸውን የተናገሩት ሚኒስትር ዴታዋ ሰላማዊት ካሳ አሁንም በተሳሳተ መልኩ ዓለም አቀፉን ማህበረሰብ ለማደናገር እየሰሩ ይገኛሉ ብለዋል። የሰብአዊ መብት ጥሰት ተፈጽሟል አልተፈጸመም በሚል የተካሄዱ በተባበሩት መንግስታት ድርጅት ጭምር በጥምረት የተከናወነውን ጥናት እዚህ ላይ ማንሳት ይቻላል። ጄኖሳይድ የሚለው ሀሳብ ትርክት ፍጹም ሀሰት መሆኑን ይሄ ጥናት በተግባር ያረጋገጠ መሆኑን ማስታወስ ያስፈልጋል። ይህ ጉዳይ እንግዲህ የፖለቲካ አጀንዳ ማስፈጸሚያ መሆኑን ከጥቂት ቀናት በፊት የተመለከትነው አንድ ሁነት ደግሞ ይበልጥ ግልጽ አድርጎታል በሚል እዚህ ላይ ማንሳት ይኖርብናል። እንግዲህ ከጥቂት ቀናት በፊት በአሜሪካ ኮንግረስ በነበረው አንድ ስብሰባ ላይ አንድ ምልከታ ላይ እንደተነሳው አሁን የሀገሪቱ መንግስት ጄኖሳይድ የሚለውን አጀንዳ ለጊዜው አያቀነቅነውም የሚል ሀሳብ ተነስቶበት ነበር በዚህ የኮንግረስ ስብሰባ ላይ። ይህ እንግዲህ በግልጽ የሚያሳየው ጉዳዩ እውነትን ከመፈለግ ለእውነት ከመቆም ይልቅ የፖለቲካ አጀንዳ ማስፈጸሚያ መሆኑን እና ኢትዮጵያ ላይ በተለያየ መልኩ ጫና ለማሳደር የሚሞክሩ አካላት እየተጠቀሙበት ያለ የተሳሳተ ትርክት መሆኑን በግልጽ መመልከት የሚያስችል ሁነት ነው። በተጨማሪም በትላንትናው ዕለት የትምህርት ሚኒስቴር ያወጣውን መግለጫ ተከትሎ ቢቢሲ በተሳሳተ መልኩ መዘገቡን ነው ሚኒስትር ዴታዋ በመግለጫቸው ያነሱት። በጣም አሰቃቂ የሆኑ ጥፋቶች በአማራና በአፋር ክልሎች ህዝቦች ላይ የደረሱ እንደሆነ ይታወቃል። ይህንን ግን እነዚህ መገናኛ ብዙሀን ሲዘግቡት አንመለከትም፣ ሽፋን ሲሰጡት አንመለከትም። እንግዲህ አንድም ለመስማት ፍላጎቱ ስለሌላቸው፣ አለበለዚያም ደግሞ አጀንዳቸው ሌላ መሆኑን በግልጽ እያሳዩ መምጣታቸውን ነው እንግዲህ ከነዚህ ሁነቶች የምንመለከተው። እነዚህ ሚሊዮኖች የተፈናቀሉበትን በጣም በርካቶች በዚህ አሸባሪ ቡድን ምክንያት ህይወታቸው ማለፉን ብዙዎች እህቶቻችን የአስገድዶ መድፈር ሰለባ መሆናቸውን በተለያየ መንገድ ለማንሳት መንግስትን በተጨባጭ ሁኔታዎች አስደግፎ ከነዚሁ ጉዳቱ ከደረሰባቸው ዜጎችም አፍ ጭምር የወጣ የሚገኙ የተለያዩ መረጃዎች አሉ። ነገር ግን እነዚህ ዓለም አቀፍ የውጭ መገናኛ ብዙሀን ትኩረት አለመስጠታቸው እንደ ህዝብ እንደ ኢትዮጵያዊም እንደ መንግስትም በእጅጉ የሚያስተዛዝብ ጉዳይ መሆኑን መመልከት ይቻላል። በሌላ በኩልም በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ስለ ሀገራቸው እውነታዎችን እያሳወቁና እርዳታ ለሚሹ ዜጎችም ድጋፍ እያደረጉ መሆኑን የመንግስት ኮሚኒኬሽን ሚኒስተር ዴታዋ ሰላማዊት ካሳ ገልጸዋል። በስፋት ዓለም ቆም ብሎ እንዲያስብ ያደረጉ የኢትዮጵያና ትውልደ ኢትዮጵያውያን በመላው ዓለም የሚገኙ ኢትዮጵያና ትውልደ ኢትዮጵያውያን ስለ ሀገራቸው እውነት
ዓለም እንዲረዳ ለማድረግ የተለያዩ ንቅናቄዎችን ሲያደርጉ ቆይቷል። በየአደባባዮቹ እየወጡም የኢትዮጵያን ኡነት ሲያስተጋቡ ቆይቷል። ይሄ እጅግ የሚያስመሰግናቸው ትልቅ ተጋድሎ ያደረጉበትም አንዱ መድረክ መሆኑን እንግዲህኛም ስናነሳ ቆይተናል። መንግስትም ለዚህ ትልቅ ምስጋናውን ሲያቀርብም ቆይቷል። ከዛ ባለፈ ደግሞ በአይዞን በሚባለው የድጋፍ ማድረጊያ መንገድም ጭምር ለተፈናቀሉ ወገኖቻቸው ለድጋፍ ለሚያሻቸው ኢትዮጵያውያንና ዜጎች ጭምር ለነሱም በተለያየ መልኩ ድጋፍ ሲያደርጉ ቆይቷል። አሁንም በተጠናከረ መልኩ በነገራችን ላይ ይሄ የሚያደርጉት ድጋፍ ተጠናክሮ ቀጥሏል። አሁን ደግሞ ከራሱ ከዳያስፖራ በኩል የመጣው አንዱ ኢኒሼቲቭ ወይንም እንደንቅናቄ የተወሰደው ጉዳይ ወደ 1 ሚሊዮን የሚሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን አሁን ሀገራቸው ላይ መጥተው ነባራዊ ሁኔታው ኢትዮጵያ ውስጥ ያለው ነባራዊ ሁኔታ ምንድነው የሚለው ለዓለም ማስተጋባት እንዲችሉ የነሱ ኢትዮጵያ መምጣት በራሱ ትልቅ ትርጉም እንዳለው በመረዳት ይሄንን ንቅናቄ ጀምሯል።